እንደምታስተውሉት የተባባሰውን ግጭት ተከትሎ በሁሉም የሀገሪቱ ክፍል ተፈጻሚ የሚሆነና ለስድስት ወራት የሚቆይ ያስቸኳይ ጊዜ አዋጅ ማክሰኞ ለታውጇል። ይኸው የሚኒስትሮች ምክር ቤት ያወጣው ያስቸኳይ ጊዜ አዋጅም ባሳለፍ ነው ሐሙስ ለህዝብ ተወካዮች ምክር ቤት ቀርቦ በአንድ ድምጽ ተአቅቦ በአብላጫ ድምጽ ያጸደቀ ሲሆን አዋጁ በመደበኛ ሁኔታ መመለስ ያልተቻለውን በሀገር ላይ የተደቀነ አደጋ ለመቀልበስ እንደሚያስችልም ተነግሯል። ባስቸኳይ ጊዜ አዋጁ የተደነገጉ ክልከላዎችን መተላለፍም እስከ 10 ዓመት በሚደርስ እስር እንደሚያስቀጣ አዋጁ አስቀምጧል። ሪፖርተራችን ትግስት ብራኔ በተከታዩ ዘገባዋ በስፋት ተመልክተዋለች። መነሻውን በትግራይ ክልል ያደረገው የሰሜን ኢትዮጵያ ግጭት አንድ ዓመት ደፍኖታል። ጥቅምት 24 2013 ዓ.ም ተመረተ ተጀምሮ አንድ ዓመት ያህል የዘለቀው ጦርነት ለመላው ኢትዮጵያውያን የጧት ማታ ስጋትና ጭንቀት ሆኖ የቀጠለ ሲሆን በሽብርተኝነት የተፈረጀው የህውሃት ቡድን በሰሜን እዝ ሰራዊት ላይ የፈጸመውን ጥቃት ተከትሎ የተቀሰቀሰው ጦርነቱ ከኢኮኖሚያዊና ከፖለቲካዊ ቀውሱ በበለጠ የሰብአዊ ቀውሱ እንደሚያየል በርካቶች ይናገራሉ። ለበርካታ ንጹሃን ዜጎች እልቂት፣ ስደትና መፈናቀል ምክንያት የሆነው ይህ ጦርነት ከወራት በፊት ወደ ሌሎችም የሀገሪቱ አካባቢዎች እየተዛመተ በመምጣቱ የዜጎችን እንግልት በየቀኑ እያባባሰው መጥቷል። በሽብርተኝነት የተፈረጀው የህውሃት ቡድን ወደ አጎራባች ክልሎች ዘልቆ በመግባት ተቆጣጥሯቸዋል በተባሉ አካባቢዎችም ከጅምላ ግድያ አንስቶ በርካታ ኢሰብአዊ ድርጊቶችን በንጹሃን ላይ መፈጸሙን ባለፈው ሳምንት የፍትህ ሚኒስቴር ባወጣው የምርመራ ሪፖርት መግለጹ የሚታወስ ነው። አሁንም በቀጠለው ግጭት የበርካቶች ህይወት ያለፈ ሲሆን በዚሁ በያዝነው ሳምንት ብቻም የቡርኑ ሰርጎ ገብ ኃይል በኮምቦልቻ ከተማ ከመቶ በላይ ወጣቶችን በጅምላ መግደሉን የመንግስት ኮሙኒኬሽን አገልግሎት መግለጹ አይዘነጋም። እያየለ የመጣው ቀውስ እያስከተለ ያለውን ጉዳት ተከትሎ ታዲያ ባሳለፍነው ሳምንት ማክሰኞ መንግስት በሁሉም የሀገሪቱ ክፍሎች ተግባራዊ የሚሆን ያስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት በኩል ያወጣ ሲሆን በህዝብ እንደራሴዎች ምክር ቤት ቀርቦም በአብላጫ ድምጽ ጸድቋል። አዋጁ የታወጀው በሀገር የግዛት አንድነትና ሉዓላዊነት ላይ ከፍተኛ አደጋ በመደቀኑና ይህንን አደጋም በመደበኛ ሁኔታ መቆጣጠር ባለመቻሉ የጸጥታና የደህንነት ተቋማትና ዜጎችን በማቀናጀት አደጋውን ለመቀልበስ የሚያስችል የህግ ማዕቀፍ እንዲኖር ለማድረግ ነውም ተብሏል። ሽብርተኛው ህወሓትና የህወሓት ግብረ አበሮቹ ለእኩይ ዓላማቸው መሳካት በተለያዩ የሀገራችን አካባቢዎች በንጹሃን ዜጎች ላይ እየፈጸሙ ያሉት ግድያ ዝርፊያ እና ሌሎች ከፍተኛ ጭካኔ የተሞላባቸው ኢሰብአዊ ጥቃቶች እጅግ አደገኛ ደረጃ ላይ በመድረሳቸው ከቀጥተኛና የመደበኛ ውጊያዎች በተጨማሪ የሽብርተኛው ህዋት እና የሽብር ግብረ አበሮቹ ተልእኮ ያነገቡ ግለሰቦች ከሰላማዊ ዜጎች ጋር በመመሳሰል በህዝብና በሀገር ላይ የደቀኑት ከፍተኛና ተጨባጭ የደህንነት ስጋት በመሆናቸው ሽብርተኛው ህወሓት ኢትዮጵያን የማዳከም ብሎም የማፍረስ ምኞት ካላቸው የውጭ ኃይሎች ጋር በቅንጅት እየሰራ ያለ መሆኑ የሚጠቀሱ ዋና ዋና ነጥቦች ናቸው። በሀገር ህልውናና ሉዓላዊነት ላይ የተደቀነ አደጋ ለመከላከል የወጣው አዋጅም ተጠሪነቱ ለኢፌድሪ ጠቅላይ ሚኒስትር ሆኖ በኢፌድሪ ጦር ኃይሎች ጠቅላይ ኢታማዦር ሹም የሚመራ ያስቸኳይ ጊዜ እዝ መምሪያ ያለው ነው። እዙ በሀገሪቱ የሚገኙ የህግ አስከባሪ አካላትን ባንድ እዝ አድርጎ በበላይነት የማስተባበር የመምራትና የማዘዝ ስልጣን ተሰጥቷል። ያስቸኳይ ጊዜ አፈጻጸምን የሚከታተል ከተፎካካሪ የፖለቲካ ፓርቲ አንድ አባል የተካተተበት ቦርድም ተቋቁሞለታል። ይኸው ያስቸኳይ ጊዜ አዋጅ ዝም በየትኛውም የሀገሪቱ ክፍል የሚገኝ የጸጥታ ኃይልን ሰላም እንዲያስከብሩ ትዕዛዝ ይሰጣል። እድሜያቸው ለውትድርና አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ ያዛል። በተጨማሪም ያስቸኳይ ጊዜ እዙ በከተሞች የሰዓት እገዳ ገደብ ያወጣል። ማንኛውም የህዝብ መገናኛና የህዝብ ማመላለሻ ዘዴዎች እንዲዘጉ ወይም እንዲቋረጡ ማድረግም ይችላል። በተጨማሪም እዙ ከሽብር ቡድኑ ጋር ግንኙነት ያላቸውን ዜጎች በቁጥጥር ስር ማዋል እንደሚችል እንዲሁም ማንኛውም ድርጅትም ሆነ ግለሰብ ከፍቃድ ውጪ የመፈተሽ ስልጣን እንዳለውም ተደንግጓል። ያስቸኳይ ጊዜ እዙ ከዚህ በተጨማሪም ሰዎች እንዳይቀሳቀሱ ማዘዝ የሚችል ሲሆን የጸጥታ ችግር ተፈጥሮ ሲገኝም የአካባቢውን መዋቅር ማገድና መቀየርም እንዲሁ ከተሰጡት ኃላፊነቶች ውስጥ ይገኙበታል። በተጨማሪም ለሽብር ቡድኑ የሞራል ድጋፍ ያደርጋል የተባለ የሲቪል ማህበረሰብ የሚዲያ አካላትና ጋዜጠኛ ማገድና የሥራ ፍቃድ መሰረዝ አስቸኳይ እዙ ከሚያስፈጽማቸው መመሪያዎች ውስጥ ናቸው።
በሌላ በኩል ያስቸኳይ ጊዜ አዋጁ በቀጥታ ክልከላ ካደረገባቸው ውስጥ ለሽብር ቡድኑ የቁስም ሆነ የሞራል ድጋፍ ማድረግ፣ ሰላማዊ ሰልፍ ማድረግ፣ የጦር መሳሪያ ይዞ መንቀሳቀስ፣ የነዋሪነት መታወቂያ ሳይዙ መንቀሳቀስ እንዲሁም ኢኮኖሚያዊ አሻጥር መፈጸም የሚሉት ይገኙበታል። ባሳለፍነው ሐሙስ አዋጁ ለሕዝብ እንደራሴዎች ምክር ቤት በቀረበበት ወቅትም አባላቱ አዋጁ ላይ ያላቸውን ጥያቄ ለፍትህ ሚኒስትሩ አቀረበው ማብራሪያ ተሰጥቶበታል። ኢኮኖሚያችን በተለይ ሾክ በማድረግ ህዝብ እንድማረር የሚያደርጉ ሁኔታዎች ከጦርነትና ከአዋጁ ጋር ጎን ለጎን ሆሊስቲክ በሆነ ሁኔታ ጎናዊ ኦፕሬሽን የሚያስፈልገው ይህ አዋጅ ሁሉንም ገበርን የሚያደርግ ስለሆነ በጥፋት ላይ ለተገኙት አካላቶች ወይም ግለሰቦች ወይም ሽብርተኞች የሚተላለፈው ተመጣጣኝ እርምጃ ተብሎ በተቀመጠው ላይ ጥያቄ አለኝ። ዝቅተኛ ጥፋት አጠፋ ከተባለ እስከ 3 አመት፣ ከፍተኛ ወንጀል ላይ ከተገኘ እስከ 10 አመት የሚል ተቀምጧል። እንግዲህ ከፍተኛ ወንጀል ሲባል አሸባሪው እየሰራ ያለው በአሁን ሰዓት እያጠፋ ያለው ጥፋት በተለምዶ ባለፉት 10 አመታት ስንሰማቸው ከነበሩት ሽብርተኞች እየተባሉ ከሚጠሩት ከናኤስ እና ከነቦካራም በእጅጉ የተለየ ነው። አዋጁ ያስቀመጠው ፍቃድ ያላቸውን ሚዲያዎችና ጋዜጠኞችን ብቻ ነው። በበኩሌ በጣም ያስጨነቀ ያለው ወጣቱንም ጭምር ያደናገረ ያለው ሌላው ይሄ ኢንፎርማል ሚዲያ ነው። ኢንፎርማል ለለዋሉ ፌስቡክ ቢኮዝ ሰው በራሱ ፌክ አካውንት እየከፈተ ያናወጠ ስለሆነ ሰው ሪስትሪክት የሚሆንበት መንገድ አልተዘረጋም። አዋጅ ውስጥ በአንቀጽ 6 የተከለከሉ ተግባራትና ግዴታዎች ተብሎ ከተዘረዘሩት ውስጥ በንዑስ አንቀጽ 7 የኢኮኖሚ አሻጥርን መፈጸም፣ ማንኛውንም ወሳኝ የሆነ የአገልግሎት ዘርፍ ሆነ የምርት ሂደት ማደናቀፍ፣ ማስተጓጎል የተከለከለ ተግባር ተደርጎ ተቀምጧል። ስለዚህ በኢኮኖሚ በኩል ሊኖር የሚችለውን አሻጥርና ጥቃት ምላሽ ለመስጠት ይሄ ታስቦ ይሄን ንዑስ አንቀጽ እና ድንጋጌ ተካቷል ማለት ነው። 10 አመት ከባድ እስራት የሚለው እንደዚህ ያሉ ወንጀሎችን የሚመጥን ነው ወይ የሚል ጥያቄ ተነስተዋል። ይሄንን አስመልክቶ ሁለት ነገሮችን ማስገንዘብ ፈልጋለሁ። አንደኛ እንደዚህ ያሉት ወንጀሎች ቀደም ተብሎ የተገለጹት አይነት ወንጀሎች መደበኛ በሆነው የወንጀል ህጋችን ነው የሚዳኙት። ስለዚህ እነዚህ ሰባይነት ላይ የሚፈጸሙ ወንጀሎች፣ የጦር ወንጀሎች ከዛም ያለፈ አይነት ተደርገው ሊፈረጁ የሚችሉ አይነት ወንጀሎች በዚህ አስቸኳይ ጊዜ አዋጅ አይደለም የሚዳኙት። እንደዛ ያሉ ወንጀሎች የሚዳኙት በመደበኛው የወንጀለኛ መቅጫ ህጋችን። በመደበኛው የወንጀለኛ መቅጫ ህጋችን መሰረት ደግሞ አሁን ምርመራውንም ስናጣራው ከዛ አንጻር ነው እንደዚህ ያሉ ወንጀሎችን የፈጸሙትን። በዛ የወንጀል ህግ ደግሞ እስከ ሞት ድረስ ቅጣት ስላለ በዛ የሚታይ ነው። ፈቃድ ያላቸውን ላይ ነው ያተኮረው አዋጁና ሌሎች ከዚህ ውጪ ያሉ ኢመደበኛ የሆኑ ወይም የማህበራዊ ሚዲያዎችን ሳ በተመለከተ ምንድነው የታሰበው ለሚለው እንግዲህ የአዋጁን አንቀጽ 4 ንዑስ አንቀጽ 4 በመናይበት ጊዜ የመገናኛ መንገዶችን ማንኛውንም የህዝብ መገናኛ ማቋረጥ ወይም መዝጋት እንደሚቻል ያስቀምጣል። ስለዚህ አስፈላጊ ሆኖ በተገኘው ልክ እነዚህን ፕላትፎርሞች ወይም እነዚህ አውታሮች የሚንቀሳቀሱበትን መስመር ራሱ እስከ ማገድ፣ እስከ መዝጋት፣ እስከ ማቋረጥ የሚደርስ ስልጣንን የሚሰጥ ስለሆነ ያም እንዳስፈላጊነቱ እርምጃ ሊወሰድበት የሚችልበት የህግ ማዕቀፍ ነው። የሰብአዊ ቀውስን ለመቆጣጠርና በሀገር ላይ የተጋረጠ አደጋ ለመቀልበስ የተጣለው የአስቸኳይ ጊዜ አዋጅ አፈጻጸምን ተከትሎ የሰብአዊ መብት አያያዝ ሁኔታን የተመለከተ ድንጋጌም በአዋጁ ላይ መካተቱን የፍትህ ሚኒስትሩ ጠቁመዋል። ዜጎችን አላግባብ ማንገላታት፣ ለግል ጥቅም ለማግኘት መሞከርን ትኩረት ሊሰጠው ይገባል ተብሏል። ለዚህም ነው ከዚህ ቀደም በነበሩ የአስቸኳይ ጊዜ አዋጆች ባልነበረ መልኩ እዚህ አዋጅ ውስጥ እንዲካተት የተደረገው። እንግዲህ የዚህን አፈጻጸም በምን መንገድ ክትትል ይደረግበታል ለሚለው
ከመደበኛ የክትትል ስርዓቶችና አካሄዶች በተጨማሪ ይሄን አዋጅ ምክር ቤቱ ከተቀበለው ቀጥሎ የሚያቋቁመው የአስቸኳይ ጊዜ አዋጅ አፈጻጸምን የሚመረምር የሚከታተል ቦርድ ስለሚኖር ያ ቦርድም ይሄንን ምክር ቤት ወክሎ ክትትል የሚያደርግበት ይሆናል ብለን ነው የምንጠብቀው። ይሄ ድንጋጌ ደግሞ አስቸኳይ ጊዜ አዋጅ ውስጥ ስለተካተተ ይሄንን ድንጋጌ መጣስ በአስቸኳይ ጊዜ አዋጅ ውስጥ የተመላከቱትን የወንጀል ተጠያቂነቶች የሚያስከትል ይሆናል። በተጨማሪም ኢትዮጵያን እንደ ሀገር ለማስቀጠል ያግዛል የተባለውን አዋጅ ተከትሎ በመላው አዲስ አበባ አዲስ የከተማ ነዋሪነት መታወቂያ መሰጠት ያቆመ ሲሆን እስካሁን መታወቂያ የሌላቸው ዜጎች ግን በቀጣይ በሚወጣ መመሪያ ጊዜያዊ መታወቂያ እንዲያገኙ ይደረጋል ተብሏል። በዚህ አዋጅ የተደነገጉ ውሳኔዎችንና ክልከላዎችን መጣስም ከ3 እስከ 10 ዓመት የሚደርስ እስራት እንደሚያስቀጣ በአዋጁ ተቀምጧል።